ሰላም ጤና ይስጥልኝ ውድ የነሆም ሚዲያ ቤተሰቦች እንደምን አላችሁ? የዛሬ መደመጥ ያለባችሁን አንኳር ዜናዎች ዘንላችሁ መጥተናል። እስከ ፍጻሜው አብራችሁን ቆዩ። ክብራን ቤተሰቦች በዛሬ መረጃ ወዳችን ከመናስደምጣችሁ መረጃዎች መካከል ሪፖርት ጋዜጣ በዕለተ አርብ የፊት ገጹ በኢትዮጵያ የመጀመሪያዎቹ የዝንጀሮ ፍንጢጣ በሽታ ምልክት የተገኘባቸው ሁለት ግለሰቦች ኳራንቲን ገብቷል ሲል ዘገበ። በዚህም የኢትዮጵያ ጤና ሚኒስቴር ምን አለ? ታማሚዎቹስ የትና በምን አይነት ሁኔታ ላይ ይገኛሉ የሚለውን አብረን እናያለን። በሌላ ዜናም የግብጹ አልሲሲ የሱዳኑ የአልቡርሃንና የደቡብ ሱዳን ሬክ ማቻርን በሶስት ሀገራት ከህዋት ከሻኒና ከጉሙዝ ታጣቂ ቡድን ጋር የዘረጉት ህገወጥ የጦር መሳሪያ ሰንሰለት የሚያሳይ ምስጢራዊ መረጃ ይፋ ሆኗል። የወጣው ምስጢራዊ መረጃ ምን ይላል የምንነግራችሁ ይሆናል። በመቀጠልም ትናንትና ማምሻውን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የመሪዎች ምርጫ አካሂዷል። አጠቃላይ የምርጫው ሁኔታ ምን ይመስል ነበር? በጉጉት ሲጠበቅ የነበረ የፕሮፌሰር ብርሃኑ ነጋና የአቶ አንዱዓለም አራጌ የፕሬዝዳንትነት ፉክክር በምን ተቋጨ የሚለውን የምታደምጡ ይሆናል። በመጨረሻም ፈገግ ትሉ ዘንድ ፕሮፌሰር ብርሃኑ ነጋን ጨምሮ የኢዜማ ቋሚ ኮሚቴ ከምርጫው ውጤት ቀደም ብለው በቴዲ አፍሮ ሙዚቃ እሸሼ ገዳሜ ሲሉ የሚያሳይ ቪዲዮ አለን፣ እንጋብዛችኋለን። በቅድሚያም ሪፖርት ጋዜጣ ይዞት የወጣውን መረጃ አስቀድማለሁ፣ አብራችሁን ቆዩ። ሪፖርት ጋዜጣ በዕለተ አርብ በእንግሊዝኛ እትሙ አንድ ስማቸው እንዲገለጽ ያልፈለጉ የኢትዮጵያ ጤና ሚኒስቴር ባለስልጣን ዋቢ አድርጎ በሰራው ዘገባ ሁለት ግለሰቦች በዝንጀሮ ፍንጢጣ በሽታ መያዛቸው ተጠርጥሮ ለብቻቸው ተከልክለው በጥብቅ ስፍራ እንደሚገኙ በመግለጽ የግለሰቦቹም ናሙና ወደ ውጭ ሀገር ተልኮ በምርመራ ላይ እንደሚገኝ ገልጾ ነበር። የሆነውም ሆኖ የኢትዮጵያ ጤና ሚኒስቴር በበኩሉ የዝንጀሮ ፍንጢጣ በመባል የሚታወቀውና በተለያዩ ሀገራት የተከሰተው ተላላፊ በሽታ በሀገራችን ተከስቶ ሁለት ሰዎች ተለይተዋል፣ ኳራንቲን ገብቷል የሚል መረጃ በሪፖርት ጋዜጣ ወጥቶ በማህበራዊ ሚዲያ እየተሰራጨ ይገኛል። በሽታው በሌሎች ሀገራቶች ቢከሰትም በሀገራችን እስካሁን በበሽታው የተያዘም ሆነ የተለየ ሰው አለመኖሩን እናሳውቃለን። ኃላፊነት የሚሰማቸው የሚዲያ ተቋማት ይህን መሰል ያልተረጋገጠና በሚመለከተው አካል ያልቀረበ መረጃ ከማሰራጨት እንዲቆጠቡ እናሳስባለን። ወቅታዊ የጤና መረጃዎችን እንዲሁም የማህበረሰቡ የጤና ስጋት የሚሆኑ ወረርሽኞችን በተመለከተ ትክክለኛ መረጃ ከጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ማግኘት የሚቻል መሆኑን እናሳውቃለን ሲል አጠር ያለ መግለጫ በይፋ የፌስቡክ ገጹ አስተላልፏል። ኖ ሚዲያም በሽታው መድኃኒት ያልተገኘለትና ተላላፊ በመሆኑ ቤተሰቦቻችን እንድትጠነቀቁ እየመከረች ወደ ቀጣዩ መረጃ አልፋለሁ። የግብጹ ፕሬዝዳንት አልሲሲ፣ የሱዳኑ አልቡርሃንና የደቡብ ሱዳኑ ምክትል ፕሬዝዳንት ሬክ ማቻር በፖለቲካዊ መድረክ መቀራረብና መመሳጠር ከጀመሩ ሰንበት በት እንዳሉ፣ ከዚህም አልፎ ከባልካን ሀገራት እስከ ምስራቅ አፍሪካ የተዘረጋ ህገ ወጥ የጦር መሳሪያ ንግድ ሰንሰለት እንደሚያቀነባብሩና እንደሚመሩ የሚያሳይ ምስጢራዊ መረጃ ሰሞኑን ይፋ ተደርጓል። የቀጠናውን ጂኦፖለቲክስ ጉዳዮች በቅርበት በሚከታተሉ ምንጮች የተገኘው ምስጢራዊ መረጃ እንደሚያስረዳው የሶስት ሀገራት አመራሮችና ወኪሎቻቸው በዚህ ህገወጥ የጦር መሳሪያ ዝውውር እጃቸውን ያስገቡት በተለያዩ ምክንያቶች የተነሳ ነው። በዋናነት በምስራቅ አፍሪካ የተረጋጋ ማዕከላዊ መንግስት በመሰረት ያቃታቸው የሁለቱ ሱዳን አመራሮች በቀጠና የጸጥታ ችግሮችን በማስፋፋት ግጭትን እንደ ስልጣን ማራዘሚያ ስልት ለመጠቀም በጦር መሳሪያ ዝውውር በስፋት የሚሳተፉ መሆኑ ታውቋል። ከዚህም ባሻገር ህገወጥ የጦር መሳሪያ ዝውውሩ የሶስቱን አመራሮች የገንዘብ አቅም በከፍተኛ ደረጃ በማሳደግ በአንድ ድንጋይ ሁለት ወፍ የሚል ስውር ዓላማ እንዳለው ተደርሶበታል። ሸኔ፣ ህወሓትና የጉሙዝ ታጣቂዎች ከግብጽ መንግስት በቀጥታ የሚያገኙት የመሳሪያና የሎጂስቲክስ ድጋፍ በዚህ ህገወጥ የጦር መሳሪያ ዝውውር ሰንሰለት አማካኝነት እንደሚተላለፍም በመረጃው ተጠቁሟል። መሳሪያዎቹ ለጊዜው ስማቸው እንዲገለጽ ካልተፈለጉ የባልካን ሀገራት በቀጥታ ተገዝተው በአልሲሲ ልዩ መልእክተኞች አማካኝነት የሬክ ማቻር ታማኝ ታጣቂዎች ወደሚንቀሳቀሱባቸው የደቡብ ሱዳን አካባቢዎች ከተሸጋገሩ በኋላ ለተለያዩ ሽብር ቡድኖችም እንዲደርሱ እየተደረገ መሆኑ ታውቋል። የሸኔ ሽብር ቡድንም በዚህ ሰንሰለት አማካኝነት የሚዘዋወረውን ህገወጥ የጦር መሳሪያ በስፋት ከመጠቀም አልፎ በቀጠናው ለሚንቀሳቀሱ የአልሸባብ የሽብር ቡድን ለማስተላለፍ ፍላጎት እንዳለው የሚያሳዩ መረጃዎችን ማግኘታቸውን ምንጮቹ ገልጸዋል። ሰሞኑን ታዋቂው ግብጻዊ ፖለቲከኛ አይማን አብዱል አዚዝ ኑር በአንድ ስብሰባ ላይ ባስተላለፈው መልእክት ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ይልቁንም የሚያስፈልገን በፖለቲካና በደህንነት ጉዳዮች ላይ የሚሰራ ግብረ ኃይል ነው። እኔም እንደማስበው ስጋታችንን ለመቀልበስ በጣም አዋጭና በትንሽ ዋጋ የምንጠቀምበት አማራጭ ይህ ነው። በኢትዮጵያውያን የውስጥ ጉዳይ ጣልቃ በመግባት ሀገሪቱን ማተራመስ አለብን ማለቱ የኢትዮጵያ ፕሬስ ድርጅት መዘገቡ ይታወሳል። የዚህን አይነት ይዘት ያለው ሀሳብ በተደጋጋሚ ከግብጽ ፖለቲከኞች የሚሰነዘር ሲሆን የሀገሪቱ መንግስትም አቋም ከዚህ የተለየ እንዳልሆነ የፖለቲካ ተንታኞቹ ይገልጻሉ።
በኢትዮጵያ በተለያዩ አካባቢዎች የሚካሄዱ የንጹሃን ግድያዎች በአሸባሪዎቹ ሻኔና ህወሓት ቢፈጸሙም በዋናነት ከእነዚህ ሴራዎች ጀርባ የውጭ ሀገራት እጅ እንዳለበት፣ በተመሳሳይም ሱዳን የፈጸመችው የድንበር ወረራና ትንኮሳ የሶስተኛ ሀገር አጀንዳን ለማስፈጸምም እንደሆነ ያመለክታሉ። በሌላ መረጃ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፕሮፌሰር ብርሃኑ ነጋን በድጋሚ መሪ አድርጎ መረጠ። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ለመጪዎቹ 3 ዓመታት እንዲመሩ በድጋሚ ተመረጡ። በእርሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን የፓርቲው ምክትል መሪ ሲሆኑ፣ ዶክተር ጫኔ ከበደ ደግሞ የፓርቲውን የሊቀመንበርነት ቦታ ተረክቧል። የፓርቲው አመራሮች የተመረጡት ዛሬ እሁድ ሰኔ 26 2014 በተካሄደው የኢዜማ መደበኛ ጠቅላላ ጉባኤ ላይ ነው። ከትላንት ጀምሮ ሲካሄድ በቆየው በዚሁ የኢዜማ ጠቅላላ ጉባኤ ላይ ከመላው ሀገሪቱ የተወጣጡ 900 ገደማ ጉባኤተኞች መሳተፋቸውን የፓርቲው የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ ገልጸዋል። የፓርቲው ጉባኤተኞች በሁለተኛ ቀን ውሏቸው ኢዜማን ለመምራት በእጩነት ለቀረቡት ለፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ እንዲሁም የፓርቲውን ሌሎች ቁልፍ ቦታዎች ለመያዝ ለተወዳደሩ ግለሰቦች ድምጽ ሰጥቷል። በውጤቱ መሰረት ፕሮፌሰር ብርሃኑ 549 ድምጽ በማግኘት የኢዜማ መሪነት ስልጣናቸውን አስጠብቀዋል። ከኢዜማ ምስረታ አንስቶ የፓርቲውን የምክትል መሪነት ቦታ ይዘው የቆዩት አቶ አንዱዓለም አራጌ 326 ድምጽ አግኝተዋል። ኢዜማን ለመምራት በእጩነት ለቀረቡት 3 ተወዳዳሪዎች የነበሩ ሲሆን፣ ሶስተኛው ተወዳዳሪ አቶ ጸጋው ታደለ ራሳቸውን ከውድድሩ አግለዋል። ከአዲስ አበባ ውጪ ለመሪነት በመቅረብ ብቸኛ የነበሩት አቶ ጸጋው ራሳቸውን ከውድድሩ ያገለሉት ምክትላቸው የነበሩት አቶ አየለ ዳመነ የፓርቲውን ውስጥ መስፈርት ባለማሟላታቸው ምክንያት ከውድድሩ ውጪ በመሆናቸው ነው። አቶ ጸጋው ከእሳቸው ጋር ምክትል መሪ በመሆን የሚወዳደር ግለሰብ እንዲመርጡ በፓርቲው የአንድ ጊዜ ሳምንት ቢሰጣቸው ማቅረብ አልቻሉ። ለፓርቲው መሪነት ተወዳድረው በተሸነፉት አቶ አንዱዓለም አራጌ ምትክ አቶ ዮሐንስ መኮንን የኢዜማ ምክትል መሪ እንዲሆኑ ዛሬ በጉባኤተኛው ተመርጠዋል። አቶ ዮሐንስ ለተረከቡት ቦታ በሌላኛው ጎራ ተወዳዳሪ ሆነው የቀረቡት አቶ ሀብታሙ ኪታባ ነበሩ። ፓርቲው ከመሪና ምክትል መሪ ባለፈ ሊቀመንበርና ምክትል ሊቀመንበር፣ ጸሐፊና የፋይናንስ ኃላፊ ምርጫዎችንም አድርገዋል። ኢዜማን በሊቀመንበርነት ለመምራት 5 ጣምራ እጩዎች ለውድድር ቀርበው ነበር። ከእጩዎቹ መካከል የአሁኑ የፓርቲው ሊቀመንበር አቶ የሺዋስ አሰፋና ምክትላቸው ዶክተር ጫኔ ከበደ ይገኙበታል። ዶክተር ጫኔ 435 ድምጽ በማግኘት የፓርቲው ሊቀመንበር ሆኖ ሲመረጡ፣ አቶ የሺዋስ 238 ድምጽ በማግኘት ሁለተኛ ሆነዋል። ውድ የኖህ ሚዲያ ቤተሰቦቻችን ለዛሬ ያሰናዳናችሁ የመረጃ አውዳችን ይህን ይመስል ነበር። የእናንተ ላይክ፣ ኮሜንት፣ ሼር እና ሰብስክራይብ ለኛ ብርታት ነውና ቻናላችንን ሰብስክራይብ በማድረግ ቪዲዮዎቻችንን ላይክ፣ ሼር፣ የሚሰማችሁን ሐሳብ አስተያየት ደግሞ ተጽፉልን ዘንድ በትህትና ጠየቅን። እስከዚያው ቸር ያቆየን።